ጥና ስለ ተከበራችሁ አድማጮች ለቱን ዜናዎች እና ሰማችኋለን ዜናው منا የዛሬ መጋቢት 6 ቀን 2015 ዓ.ም ተመረተ ዜናዎችን በፊት ታረስተ ዜናው እናስቀድማለን ለአብይ አህመድ ማስጠንቀቂያ ደረሳቸው መባል የአሜሪካ ውጭ ጉዳይ ጥያቄ የቅዱስ ሲኖዶሱ መግለጫና ማስጠንቀቂያ የአማራ ክልል መግለጫ መታገድ የአዲስ አበባው የቀጠለ ቤት ፈረሳና ሩሲያና አሜሪካ የሚሉና የሞሮኮ ጥያቄና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን ንሆ የአሜሪካ ውጭ ጉዳይ ሚኒስትር ለአብይ አህመድ የመጨረሻ ማስጠንቀቂያ መስጠታቸው በስፋት መወራት ጀምረ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጠቅላይ ሚኒስትር አብይ አህመድ ጋር ያደረጉትን ውይይት ተከትሎ በውጭ ጉዳይ ሚኒስትር አካባቢ በስፋት ከሚወሩ ጉዳዮች አንዱ ለአብይ የመጨረሻ ማስጠንቀቂያ ተሰጥቶታል አገር መምራት እንዳልቻለ በቀጥታ ተነግሮታል የሚሉ መረጃዎች መውጣት ጀምሯል። የአሜሪካ መንግስት በጉዳዩ ላይ የሰጠው መግለጫ ባይኖርም ጉብኝቱን አስታኮ የወጡት መረጃዎች ከዚህ ተቀራራኒ ቢሆኑም ውጭ ጉዳይና ልኡካኖቻቸው በተወያዩበት በዚህ ወቅት በስፍራ የነበሩ ዲፕሎማቶችን እማኝ ያደረጉ የውጭ ጉዳይ መረጃዎች አሜሪካ ለአብይ የመጨረሻ ማስጠንቀቂያ ሰጥታለች የሚለው በከፍተኛ ደረጃ ወሬው በከተማው እየተስፋፋ መሆኑ ታውቋል የአሜሪካ አስተዳደርን በአገር ቤት ያለውን ተጨባጭ ሁኔታ ወደ ጎን በማድረግ የአሜሪካ አስተዳደርን አስደስታለሁ ብሎ የተነሳው የጠቅላይ ሚኒስትሩ አገዛዝ ከፍተኛ ዲፕሎማሲያዊ ኪሳራ እንደደረሰበትና የአንድ ብሔር የበላይነትን ለማንገስ ብሔር ተኮር ጭፍጨፋን ጨምሮ በሀገሪቱ እየተፈጸመ ያለውን በተለይም አገሪቱ የገባችበትን አጣብቅኝ የፖለቲካ ቀውስ ምክንያት ያደረገ አስተያየት ጭምር መሰጠቱንና ጠቅላይ ሚኒስትሩ በግልጽ ቋንቋ የመጨረሻ ማስጠንቀቂያ ተሰጥቷቸዋል ተብሎ በስፋት መወራት ጀምረዋል እነዚህ የውጭ ጉዳይ ምንጮች እንደሚሉት ጠቅላይ ሚኒስትሩ ከጉብኝቱ በኋላ ከፍተኛ ብስጭት እንደነበረባቸውና አንቶኒ ብሊንከን ና ልዑካኖቻቸው ከጠቅላይ ሚኒስትሩ ጽፈት ቤት ከሄዱ በኋላ ይህንኑ አስተያየታቸውን ሲናገሩ አንዳንድ ዲፕሎማቶች በስፍራው ተገኝተው ማዳመጣቸውን እነዚህ ወገኖች ገልጸዋል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጠቅላይ ሚኒስትር አብይ አህመድ አስተዳደር የመጨረሻ ማስጠንቀቂያ ሰጡ የሚባለው በተመለከተ እስካሁን ከነፃ ወገን ማረጋገጥ ባይቻልም ከዚህ ቀደም ታማኝ መረጃዎችን ሲያወጡ የነበሩ እነዚህ የውጭ ጉዳይ ሚኒስትር ምንጮች ግን የጠቅላይ ሚኒስትሩ አገዛዝ አገር መምራት እንዳቃተው በግልጽ ቋንቋ የአሜሪካ ውጭ ጉዳይ ሚኒስትር ተናግረዋል ይህንኑ መሰረት አድርጎ መረጃው በስፋት ከውጭ ጉዳይ አልፎ ወደ ከተማው እየተስፋፋ ነው ብለዋል የአሜሪካ ውጭ ጉዳይ ሚኒስትር አስቀድሞ ከአቶ ደመቀ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ጋር ውይይት ካደረጉ በኋላ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይትም ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ የተገኙ ሲሆን በዚህ ውይይት ላይ የተነሱት ዝርዝር ጉዳዮች እስካሁን ከሁለቱም ወገኖች የተገለጸ ነገር የለም ከሁለቱም ጋር ያደረጉትን ውይይት አስመልክቶ በይፋ ከተገለጹት መረጃዎች ውጪ ዝርዝር ጉዳዮችን በተመለከተ ለጊዜ የታወቀ ነገር የለም በተለይም ወልቃይትና ራያም በተመለከተ የህዋት ከፍተኛ ፍላጎት መልሶ በጉልበት መቆጣጠሩ የሚታወቅ ሲሆን ስምነ ማንነቱን ተገና አድርጎ እነዚህን ጉዳዮች በተመለከተ ምን ጉዳይ በንግግራቸው ይነሳ አይነሳ ለጊዜው ማወቅ አልተቻለም ይበእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር ከሰሜን ኢትዮጵያ በተጨማሪ የኦሮሚያም ሁኔታ እንደሚያሳስባቸውና ጉዳዩ በውይይት ሊፈታ እንደሚገባ ያነሱ ሲሆን አሜሪካ ለኢትዮጵያ 331 ሚሊዮን ዶላር በግጭት በድርቅና በምግብ እጦት ለተፈናቀሉና ለተጎዱ ህይወት አድን ድጋፍ ለማድረግ የሚውል የፈቀደች ሲሆን ከተጠቀሰው ገንዘብ 12 ሚሊዮን ዶላር የሚሆነው በውጭ ጉዳይ ሚኒስትር የህዝብ የስደተኞችና የፍልሰት ቢሮ በኩል የሚሰጥ ሲሆን ከ319 ሚሊዮን ዶላር በላይ የሚሆነው ደግሞ በአሜሪካ ዓለም አቀፍ ልማት ኤጀንሲ ዩስኤድ በኩል የሚሰጥ ይሆናል ተብሏል የጠቅላይ ሚኒስትሩ አገዛዝ አሜሪካ ቀደም ሲል የጣለቻቸውን ማዕቀቦች ታነሳለች የገንዘብና የገንዘብ ድጋፍ የበጀት ድጎማና ሌሎች ድጋፎች ታደርጋለች የሚል ተስፋ የነበረው ሲሆን አሜሪካ የጣለቻቸውን ማዕቀቦች ለማንሳት ጉዳዩን በሂደት እንደምታየው መና እንደምታየው የውጭ ጉዳይ ሚኒስትሩ አስረግጠው መናገራቸውን ተከትሎ የአራት ኪሎ ገዢዎች ኩርፊያ ከዚህም ኩርፊያ ዚህም መነሻ ሊሆን እንደሚችልም ተጨማሪ አስተያየት እየተሰጠ ነው በኦሮሚያ ክልል ወለጋ ዞን የተለያዩ አካባቢዎች ለረጅም ጊዜያት የቆየውን የጸጥታ መደፍረስን በእርቅ ለመፍታት የመንግስት አመራሮች ፈቃደኛ አለመሆናቸው ተገለጸ አዲስ ማለዳም ከአካባቢው አገኘወት ባለችው መረጃ በአንገር ከተማና ከተማምና በዙሪያው የሚኖሩ ማህበረሰብ ችግሩን በአገር ሽማግሌዎች በእርቅ መፍታትም ጥረት ቢያደርጉም የአካባቢው አመራሮች ለዚህ ተባባሪ ባለመሆናቸው ሊሳካ አለመቻሉን ይናገራሉ ይህም ተከትሎም በምስራቅ ወለጋ አንገርጉተን ጉተን ከተማ በማነታቸው የተነሳ ለጥቃት ተጋላጭ የሆኑ የማህበረሰብ ክፍሎችም ለደህንነታቸው በመስጋትም ወደ ገጠር ቀበሎች ወጥተው እንደሚኖሩም ተናግረዋል ማህበረሰቡ የተፈጠሩ ችግሮች በእርቅ በመፍታ መፍታትም እንደ በፊቱ በመልካም ጉርብትና ና በሰላም መኖር ያስፈልጋል ነገር ግን የአመራሩ ፈቃደኛ አለመሆን ሁሌም ሰዎችም እንዲፈናቀሉና እንዲገደሉ ምክንያትም አድርጓቸዋለም ሲሉ ያማራሉ በአንገርጎተን ከተማ ከዚህ በፊት ማነትን ተኮር ግጭት እንዲባባስ ግፊት አድርገዋል የተባሉ አመራሮችም በአካባቢው በተቋቋመው የኮማንድ ፖስት ግብረ ኃይል ባደረሰው ጥቆማ መሰረትም ከኃላፊነታቸው እንዲነሱ ቢደረግም የተተኩትም ስር የሰደደ ጥላቻ ስላለባቸው በተፈለገው ልክም ለውጥ ሊያመጣ አለመቻሉን እነዚህ ነዋሪዎችም ለአዲስ ማለዳም ተናግረዋል እንዲሁም ወቅታዊ ችግሩን ተገን በማድረግ በስርቆትና ዝርፊያ የተሰማሩ አካላት መኖራቸውን እርቅ እንዳይፈጠር ሌላኛው እንቅፋት መሆኑም ተገልጿል በመስራቅ ለጋም በተለይ በጊዳ አያና ወረዳ አጎራባች በሆኑ እንደ ሆሮ ጉድሩ አካባቢዎች ማህበረሰቡን ከመንግስት ጋር የሚያገናኝ ምንም አይነት መዋቅር አለመኖሩ የተጠቀሰ ሲሆን ግብር የሚገብርም ሆነ የሚያስገብር አካል ባለመኖሩም ነዋሪዎች በ በየመንገዱ ሰዎችም ይገደላሉ ይዘረፋሉ ህግ የሚባል ነገርም የለምም ይላሉ አንድ ጊዜያዊ መፍትሄም አርሶ አደሩ ወደ ገጠር ወጣ ብሎም ራሱን ለመጠበቅም ጥረት እያደረገ ነው ያለው ይህ ግን ዘላቂ መፍትሄ ባለመሆኑ መንግስትም የዜጎቹን ሰላም የማስጠበቅና ሀገራዊ ደህንነትን የማስፈን ትልቅ ሀላፊነት ሊሰጠው ይገባል ሲሉም ነዋሪዎች መናገራቸውን ዘገባው አክሎ ገልጿል ቅዱስ ሲኖዶስ በህገወጥ መንገድ የተሾሙት 25 ግለሰቦች የሰላም ጥሪውን ከመቀበል ይልቅ እስካሁን ድረስ በህገወጥ አድራጎታቸው ቀጥለውና በፌዴራል ከፍተኛ ፍርድ ቤት የተሰጠውን እግድ በመጣስ የአጉረ ስብከት ጽፈት ቤቶችን እየሰበሩ መግባታቸውን ገልጾ የመጨረሻ ማስጠንቀቂያ ወጣ በአምስት ቀናት ውስጥ ለቤተ ክርስቲያን ሪፖርት እንዲያደርጉ ጠቅሷል በሻሸምና ተጨማሪ ኦርቶዶክስ እምነት ተከታይ እህቶች ታስረዋል የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ ዛሬ ባድረገው አስቸኳይ ስብሰባ ጥር 14 ቀን 2015 አምስት ዓመት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጭ ወረዳ ባህሮ ባለወልድ ቤተ ክርስቲያን የተፈጸመውን ህገወጥ የኤጲስቆጶሳት ሹመት ህገ ቤተ ክርስቲያን ና ቀኖና ቤተ ክርስቲያን የጣሰ ህገወጥ አድራጎት መሆኑን አጽንኦት በመስጠት በጉዳዩ ላይ ያሳለፈው ውሳኔ ባለበት ሁኔታ ውስጥ ሀ አምስቱ ግለሰቦች የሰላም ስምምነት ተደረገ ከተባለም በኋላ ጉዳዩን ወደ ጎን በማድረግ የቤተ ክርስቲያን ህግና ስርዓት በመጣስ የአጉረ ስብከት ጽፈት ቤት እየሰበሩ በመግባት በሌላቸው ስልጣነ ክህነት በማዋቅራችን ላይ የስራ ኃላፊዎችና ሰራተኞችን በመደብ በህገወጥ አድራጎች ሥራቸው ቀጥለዋል ብለዋል መንግሥት ህግ ሕግ የማስከበር ኃላፊነት እንዳለበት ያስታወሰው የቅዱስ ሲኖዶስ መግለጫ የብፁዋና ቦሊቃነ ጳጳሳትን መንበረ ጵጵስና ቁልፍ በመስበር የንብረትና የማዋቅር ወረራ በመፈጸም በሕግ ወጥ አድራጎታቸው የቀጠሉት እነዚህ ወገኖች የሰላም በር ተጠቅመው ለሰላም ዝግጁ ባለመሆናቸው ቤተ ክርስቲያናችን በአገሪቱ ሕግ የተረጋገጠ ህጋዊ ሰውነት ያላት ጥንታዊና ታሪካዊ ቤተ ክርስቲያን እንደመሆኗ ህጋዊ መብቷ በሕግ ወጥ መንገድ ተቃውሞች የተያዙበት መሆኑን በመግለጽ መንግስት ያለበትን ሕግ የማስከበር ኃላፊነት እንዲወጣ ጥሪ ቀርቦ ጠቅላይ በተገኙበት በተደረገ ስምምነት በተደረሱባቸው አስር የስምምነት ነጥቦች መሰረት ከዛሬ መጋቢት 6 ቀን 2015 ዓ ጀምሮ ባሉት አምስት ቀናት ውስጥ የሰላም ጥሪውን ተቀብለው በጽሑፍ መንበረ ፓትሪያርክ ጠቅላይ ቤተ ክነት ጽፈት ቤት ሪፖርት እንዲያደርጉና በቤተ ክርስቲያናችን ቀኖና መሰረት ከብፁ ቅዱስ ፓትሪያርኩ ቀኖናቸውን ተቀብለው እንዲፈጽሙ ጥሪ ቀርቦላቸዋል ቤተ ክርስቲያኗ ይህንን የምታደርገው ለአገር ካላት ቀናዊነትና ሰላማዊነት መሆኑን በመጥቀስ በተደረሰው ስምምነት መሰረት በህገ ወጥ መንገድ አጉረ ስብከትና መንበረ ጵጵስና ሰብረው የያዙ ግለሰቦች በተመለከተ በየደረጃው ያሉ የመንግስት አካላት ተገቢውን የህግ ማስከበር ስራ በመስራት ከቤተ ክርስቲያናችን ይዞታ በማስወጣት ለቤተ ክርስቲያናችን ህጋዊ ስራ ኃላፊዎች በማስረከብ ቤተ ክርስቲያኒቱን የዕለት ከዕለት ተግባርና ሐዋርያዊ አገልግሎት ያለምንም የጸጥታ ስጋት እንዲከናወን እንዲሁም በተደረሰው ስምምነት መሰረት እስካሁን መፈታት ሲገባቸው በስር ላይ የሚገኙ የቤተ ክርስቲያኒቱ የሥራ ኃላፊዎችና ምእመናን እንዲፈቱ ቤተ ጥሪ ታስተላልፋለች ብለዋል ይህ በእንዲህ እንዳለ የሰህወት ጭምር የኦሮሚያ ልዩ ኃይሎች ያጠፉበት በሻሸመኔ ከተማ ዛሬም በኦርቶዶክስ ቤተ ክርስቲያን አማኞች ላይ ያለው ጥቃት የቀጠለ ሲሆን ሁለት ኦርቶዶክሳውያን እህቶች ዛሬ መታሰራቸው ታውቋል ከቅዱስ ሲኖደስ በተሰጠው መግለጫ በተደረሰው ስምምነት መሠረት አምስቱ ቱ ህገወጥ ተሿሚዎች የኦሮሚያ ክልላዊ መንግስት ከክሉ ማስወጣቱና ግለሰቦቹም አዲስ አበባ መግባታቸው እየተገለጸ ሲሆን ነገር ግን ህገወጦቹ ተሿሚዎች ግለሰቦች ከወጡም በኋላ የ ጉጂ ምራብ ጉጂና ቦረና ሊበን ዞኖች ሀገረ ስብከት መጋቢ ሃይማኖት ታረቀኝ ተስፋዬ የተባሉ የወረዳ ቤተ ክነት ስራ አስኪያጅ ህገ ወጡን ድርጊታቸውን እንደቀጠሉበት መሆኑ የተገለጸ ሲሆን በምዕራብ አረሲ ሀገረ ስብከት በሻሸ መኔ ደብረ ስባት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ አባ ተስፋ ጊዮርጊስ የተባሉ ግለሰብ ከህገወጡ ወጡ ቡድን ጋር በማበር ወጣቶችን እያሳሰሩ የነበረ ሲሆን በዛሬ ሁለትም በቤተክርስቲያኒቱ ክርስቲያኒቱ የከሳቴ ብርሃን ሰንበት ትምህርት ቤት ነዋያ ቅዱሳት መሸጫ ሱቅ ሰራተኛ የሆነችው በፖሊስ ተይዛ ስትወሰድ በተጨማሪም ከቤተ ክርስቲያኑ ፊት ለፊት የግል ስራ የምትሰራ እህት ከጉዳዩ ጋር በተያዘ ለእስር መዳረጓ ተገልጿል ይህ ብሬ ዶክተር መረጃ ምንጭ ነው ኢትዮጵያ የአንድ ቀን የስራ ጉብኝት ለማድረግ በትላንትና ምሽት አዲስ አበባ የገቡት የአሜሪካው የውጭ ጉዳይ ሹም አንቶኒ ብሊንከን ከሰሜን ኢትዮጵያው በተ ጨማሪ በኦሮሚያ ክልል ያለው የጸጥታና የደህነት ሁኔታ እንዳሳሰባቸውና ችግሩም የሚፈታው በውይይት ብቻ እንደሆነ ተናገሩ ጠቅላይ ሚኒስትር አብይ ምክትላቸው እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በወቅታዊና የጋራ እንደዚሁም አለም አቀፋዊ ጉዳዮች ዙሪያ ያነጋገሩት ብሊንከን በሰሜን ኢትዮጵያው ጦርነት ላይ በተሳተፉ ሁሉም ወገኖች ላይ ለተፈጸሙ አሳቃቂ የሰብዊ መብት ጥሰቶች ተጠያቂ የሆኑ ወገኖች ለፍርድ እንዲቀርቡ ሁሉን አካታች ሁሉን አቀፍ የሽግግር ፍትህም በኢትዮጵያ ሊኖር እንደሚገባም መወያየታቸውን የውጭ ጉዳይ ሚኒስትር ባወጣው መግለጫም አስታውቋል የአሜሪካ አስተዳደር ለኢትዮጵያ ይለግስ የነበረውን የኢኮኖሚና ሌሎችም እርዳታዎችን እንዲመለሱ ፍላጎት ቢኖርም ከሰሜን ኢትዮጵያ ጦርነት ጋር በተያዘም የተፈጸሙትም መጠነ ሰፊ የሰብዊ መብትም ጥሰቶችም የኢትዮጵያ መንግስትም እንዴት ሊፈታው እንደሚችል ስጋት መኖሩን ከዋሽንግተን በኩል ተሰምቷል ከሰሜን ኢትዮጵያ ጦርነት ጋር በተያዘም በተለያዩ ጊዜያት በሰጧቸው ጠንካ ያሉ መልእክቶቻቸው ከአዲስ አበባ ገዦች ጋር በተቃርኖ ውስጥ የከረሙት የአሜሪካው ከፍተኛ ባለስልጣን ብሊንከን እንደ ሰሜን ኢትዮጵያ ጦርነት ሁሉ ለኦሮሚያ ክልል አሁናዊ ችግር እልባት እንዲሰጥም ከመጠቀየቃቸው ቀደም ሲል ወደ 8 የሚጠጉ የኦሮሚያ ክልል የህዝብ እንደ ራሴዎች ባለፈው ታሳስ ወር አስር ነጥብ ያዘለ ከኦነግ ሸኔ ጋር እርቀ ሰላም አውርዱ የሚል ጥያቄ ለጠቅላይ ሚኒስትር አብይ አህመድ ለከፍተኛ ባለስልጣናቱ ማቅረባቸው ጠቅላይ ሚኒስትሩን በወቅቱም ከየትኛው ኦነግ ሸኔ ጋር ነው የምንደራደረው ምክንያቱም ሸኔ አንድ ወጥ የሆነ መዋቅርና አመራር የሌለው በመሆኑ ነው ማለታቸው አይዘነጋም በኦሮሚያ ክልል በተለይ በወለጋ ዞን ውስጥ ለአመታት የዘለቀው ዘር ተኮር ጥቃት በአብዛኛው የአማራ ብሔር ተወላጆችን ከፍተኛ ዋጋ ያስከፍለ ቢሆንም የኦሮሞ ተወላጆችም እንደዚሁ የመፈናቀልና የመሰደድ ችግሮችን እየተጋፈጡ መሆናቸውን የተለያዩ ዘገባዎችም ይገልጻሉ የፖለቲካ ፓርቲዎች ትላንት የአዲስ አበባ ከንቲባ ዘር ቀስቃሽ እና የጥላቻ ቅስቀሳ ያደረጉበትን ንግግር መሰረት አድርጎ ተቃውሟቸውን በመግለጫ ገለጹ በአስተዳደራዊ ድግመትና በንግግር ለከት ማጣት አገር የከፋ ቀውስ ውስጥ እየገባች ነው ሲሉ መላው ኢትዮጵያ አንድነት ድርጅት መያድ ና የኢትዮጵያ ህዝብ አቤታዊ ፓርቲ ኢሃፓ በጋራ ባወጡት መግለጫ የአዲስ አበባ ከንቲባ ወይዘሮ አዳነቻ በቤ በትላንትና ሁለት ከተለያዩ ክልሎች የሚመጡ በማለት በተለይም ከአማራ ክልል የሚመጡትን ጨምሮ በወንጀል ፈጻሚነት ያደረጉት ንግግር የዘር ጭፍጨፋ የሚጠራ መርዘኛ ንግግር መሆኑን ገልጸዋል ፓርቲዎቹ ባወጡት በዚሁ የጋራ መግለጫ ከቦታ ቦታ የመንቀሳቀስ አልፎን በመረጡት ቦታ የመኖር መብት በህገ መንግስቱ ለዜጎች የተሰጣቸው መብት እንጂ አንዳንድ ባለስልጣናት ደስ ሲላቸው የሚቸሩት ካልፈለጉ ደግሞ የሚነፍጉት ጉዳይ አይደለም ብለዋል ከአማራ ክልል ወደ አዲስ አበባ በሚጓዙ መንገደኞች ላይ እናቶቻችንን ጨምሮ በተለያዩ ጊዜያት ሰበብ እየተፈለገ ሲፈጸም የነበረው ማዋከብ እንግልትና ማጉላላት ከነገ ዛሬ መሻሻል ይታይበታል ተብሎ ተስፋ ሲደረግ ይባስ ብሎ ከአንዳንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን በመጣል በኃይል ስልጣን ለመቆጣጠር ያለ ነው በሚል የአዲስ አበባ ከተማ አስተዳደር ከንቲባ ዳነቻ ቤ ትላንት መጋቢት አምስት ቀን 2015 ለምክር ቤት ያቀረቡት ሪፖርት ላይ የገለጹበት መንገድ ያለፈውን ስህተት ከማረም ይልቅ የዜጎች ከቦታ ቦታ የመንቀሳቀስ መብት የሚነፍቅ በከፍተኛ ሴራና ፍረጃ ለበለጠ የሚያመቻች የሚያመቻችና ዜጎችን የማሸማቀቅ አካል መሆኑን ገልጸዋል ትላንት ካህን በጥፊ ሲመቱ ህጻናትና ሴቶችን ሲያዋክቡና በማነታቸው ሲያሸማቅቁ ሲሰውሩ ሲገድሉና ሲዘርፉ ለኖሩ ኃይሎች ሽፋን የመስጠትና ጥብቅና የመቆም አካል አድርገን እንወስደዋለን ያለው የድርጅቶቹ መግለጫ የክሩን ጫፍ ከተከተል ነው ደግሞ እኩይ ድርጊቱ በኦሮሚያ ብልጽግና በንግግርም በተግባርም በተጣናና መዋቅሪያ በሆነ ሁኔታ እንደሚፈጸም አብይ ማረጋገጫና በቀጣይም ሰቆቋና ማዋከቡ ቢቢስ እንጂ እንደማይረግብ ጉልህ ማሳያ ነው ብለዋል ጊዜ ወዲህ አዲስ ለመግባ እንዳይገቡ የሚከለከሉ ዜጎች ጉዳይ የሌላ ሀገር ድንበር አቋርጠው በህገወጥ መንገድ ለመግባት የሚሞክሩ መንገደኞች እንጂ ከሀገራቸው አንድ ክፍል አባቶቻቸው ላቸው አቀኑላቸው ዋና ከተማቸው የሚደረግ ህጋዊ እንቅስቃሴ አይመስልም የአዲስ አበባ ከተማ አስተዳደር ከአለም በዲፕሎማቲክ ከተማነት በመጀመሪያዎቹ ረድፍ የምትጠቀስ በሰላማዊ የሚቀናባት ከተማን በምዝበራና ወረራ እንድትጠቀስ ነዋሪዎቿ በኑሮ ውድነት የሚጠብስ ሌብነት ህጋዊ ሆኖ እግር አውጥቶ የሚሄድባት የአፍሪካና የመላው ጥቁር ህዝብ ድልና ኩራት የሆነው አድዋ ቤቱ ህዝብ የማይከበርባት ጤፍ ብርቁ ሲሚንቶ ብርቁ ስኳር ብርቁ የምስኪን ዘጎቿ ጎጆ በግብታዊነት በዘር ስካሪ የምታፈርስ ወደ አዘቅት መምራቱ ሳያንስ የንግግር ለእከት ማጣቱና በጽንፈኛ ኃይሎች የተጻፈ ስክሪፕትን በመንግስት መዋቅር በተከበረ ምክር ቤት ፊት አምጥቶ ማነብነብ እጅጉን ያስቆጣል ብለዋል ምናልባት ከዚህ ጀርባ ተስፋ መቁረጥ በኢትዮጵያ ፍርስራሽ ላይ አገር የመገንባት ቅዠት ከተማዋን ጥቅም አልባ የማድረግ ቀጣይ ፕሮጀክት ለጥፋቱና ለአጥፊዎች ሽፋን የመስጠት አካሄድ ይመስላል ብለዋል በሌላው ዓለም ቢሆን እጅግ መርዘኛና ፍጅት ቀስቃሽ ንግግሮችና ተናጋሪዎች ተገቢው ርምት በቶሎ በተሰጣቸው ነበር ያሉት ፓርቲዎቹ በእኛ ሀገር ሁኔታ ህጋዊነት ሳይሆን ህገወጥነት የእኛ ሳይሆን ለእኔ ብቻ ባዮች ተጠያቂነት ሳይሆን ተረኝነት የሰፈነበት በመሆኑ ለዚህ አልታልደልም የኢትዮጵያ ህዝብ በአንድነትና ህግና ስርዓት ሰፍኖ አጥፊዎች በፍትህ አደባባይ እንዲቀርቡ የበኩሉን እንዲወጣ ሲሉ ጥሪ አቅርበዋል እንዲህ ላሉ ከፋፋይ ንግግሮችም ጆሮ ባለመስጠት አንድነቱን እንዲያጸና ጥሪያችን እናቀርባለን ብለዋል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አገራቸው ለኢትዮጵያ የ331 ሚሊዮን ዶላር ድጋፍ ማድረጓን አስታወቁ የእርዳታን ፓኬጁ በእርስ በርስ ጦርነት በድርቅና በምግብ እጦት ለተጎዱ ሰዎች የህይወት አደን ድጋፍም የገንዘብ ድጋፍ ለማድረግም ይውላል እየተባለ ሲሆን ይህንም በተመለከተም የውጭ ጉዳይ መስሪያ ቤቱ እንዳስታወቀው የኢትዮጵያም ትግራይ ጦርነትን ከፌዴራል መንግስቱናም ከዋት መካከል ለአመታት በዘለቀው ፍልሚያ በሰሜን ኢትዮጵያ ትግራይ ክልል ውስጥ በነበሩ ጦርነቶች በመቶ ሺዎች የሚቆጠሩ ዜጎችም ህይወታቸውን መጥፋታቸውን አስታውቋል በመንግስትና በህዋት መካከል የተደረሰው ስምምነት መሰረት በማድረግም የተባበሩት መንግስታት ድርጅትም በትግራይ ክልል ከፍተኛ የሰብዊ እርዳታ እንደሚያስፈልግ ያመላከተ ሲሆን የዓለም ጤና ድርጅት በእንግሊዝኛው መጻረ ቃል ችም ወቅትም ብዙ የጤና አጠባበቅ ተቋማት በመዘጋታቸው ምክንያትም ቁጥጥር ሳይደረግበት የተዛመተው የወባ ኢንፌክሽን ከአመት በ8 ከመቶ ጭማሪም አሳይቷልም ብሏል በተጨማሪም 19 በመቶ ያ ባህሉም ከመኖሪያ ቀያቸው የተፈናቀሉ ህጻናት በክልሉም የምግብ ዋስትና እጦትም እንዳጋጠማቸው ይኸው ድርጅትም ገልጿል የጤና ድንገተኛ አደጋዎችም ጣልቃ ገብነቶች ዳይሬክተር የሆኑት አልታፍ ሙሰኔ በበኩላቸው 65 ከመቶ ያህሉ ህጻናትም ከአንድ አመት በላይ የአመጋገብ ድጋፍ ሳያገኙ በመቅረታቸው ጉዳዩ አሳሳቢ መሆኑን ገልጸዋል አዲስ በታወጀው የሰብዊ እርዳታም ዩናይትድ ስቴትስ ለኢትዮጵያ የምትሰጠው አጠቃላይ እርዳታም በፈረንጆቹም 2023 የበጀት አመት 780 ሚሊዮን ዶላር ሲሆን ይህ ከማንኛውም ሀገር ለኢትዮጵያ ከሚሰጠው የበለጠ ነውም ተብሏል እንደ ውጭ ጉዳይ ሚኒስትሩ ከ2020 የፈረንጆቹ አጣጠር ጀምሮም የአሜሪካ አስተዳደር ለኢትዮጵያም 3ጥብ 1 6 ቢሊዮን ዶላር የሚጠጋ እርዳታ መስጠቱን ከውጭ ጉዳይ መስሪያ ቤቱ የወጣ ዘገባም ጠቅሷል በወይዘሮ ያዳነች አበቤ ጥላቻ ንግግር ላይ የአማራ ክልል መግለጫ እንዳይሰጥ ጠቅላይ ሚኒስትሩ ማስጠንቀቂያ መስጠታቸውና የአማራ ክልል ኮሚኒኬሽን ባለስልጣን አዲስ አበባ መጠራታቸው ታውቋል የአዲስ አበባ ከተማ አስተዳደር ከንቲባ ዳነች አበቤ በትላንትና ሁለት የአማራ ህዝብን በተመለከተ ያደረጉት የምክር ቤት ገለጻ ቀጥተኛ የዘር ማጥፋት ነው የተባለ ሲሆን የአማራ ክልል በጉዳዩ ላይ መግለጫ እንዳይሰጥ ከጠቅላይ ሚኒስትሩ ትእዛዝ መሰጠቱና ይህንኑ ተከትሎ የአማራ ክልል ኮሚኒኬሽን ባለስልጣን ግዛቸው ሙሉነ አዲስ አበባ ተጠርቶ ዛሬ ማምሻውን ወደ አዲስ አበባ መሄዱ ታውቋል በቀጥታ በአማራ ህዝብ ላይ ያነጣጠረ የዘር ማጥፋት ቅስቀሰ አካል መሆኑን በመጥቀስ አብን ትላንት መግለጫ አውጥቶ የነበረ ሲሆን የአማራ ክልል በጉዳዩ ላይ መግለጫ ይሰጣል ተብሎ የተጠበቀ ቢሆንም ጠቅላይ ሚኒስትሩ መግለጫ እንዳይሰጥ ከፍተኛ ማስፈራሪያና ማስጠንቀቂያ አድርገዋል የተባለ ሲሆን የኮሚኒኬሽን ኃላፊውም በጠቅላይ ሚኒስትሩ ትእዛዝ ወደ አዲስ አበባ እንዲሄድ መደረጉንም ይኸው ከባህር ዳር የወጣው መረጃ ይገልጻል ይህ እንዳለ በአማራ ብሔር ተወላጆች ላይ ወደ አዲስ አበባ አትገቡም ተብሎ የሚደረገውን ጫና ተከትሎ በክልሉ የሚገኙ ነጋዴዎች ወደ አዲስ አበባ የተለያዩ ሸቀጦችን ይዘና በሚል ከባለስልጣኖች ጋር ውዝግብ መግባታቸው ተገልጸዋል በአመራሩ መካከልም ክፍፍል እንዳለ የተገለጸ ነው በጠቅላይ ሚኒስትሩ አገዛዝ ባለፉት አምስት አመታት ታይቶ በማይታወቅ ሁኔታ የአማራ ብሔር ተወላጆች ላይ ባነጣጠረ ሁኔታ ወደ አዲስ አበባ አትገቡም ከማለት አልፎ የተለያዩ ሹፌሮች ላይ የሚወሰደው ጥቃት ና ማንገላታት ከጊዜ ወደ ጊዜ እየጨመረ በመሄዱ በተለይም በአሁኑ ወቅት በአደባባይ ወደ አዲስ አበባ አትገቡ የሚል የሚለው እርምጃን ተከትሎ ነጋዴዎች እኛ ወደ አዲስ አበባ ማንሄድ ከሆነ እየተጉላላን እየተዘረፍን ወደ አዲስ አበባ ሸቀጥ ይዘን አንሄድን በሚል ተቃውሞ እያደረጉ መሆኑ ታውቋል ከጠቅላይ ሚኒስትሩ ተሰጠ በተባለ ትእዛዝ የአማራ ክልል ባለስልጣናት ተቃውሞ በሚያሰሙና ሸቀጣቸውን ወደ አዲስ አበባ እናስገባን በሚሉ ነጋዴዎች ላይ እስከ ታችኛው መዋቅር ድረስ እርምጃ እንዲወሰድ ያስተላለፉትን ትእዛዝ ተከትሎ አንዳንድ የአማራ ክልል አመራሮች ጉዳዩን ለማስፈጸም ሲንቀሳቀሱ እርስ በርስ ክፍፍል መፈጠሩም ታውቋል በአንዳንድ ዞኖ ከተሞችና ወረዳዎች ውስጥ ተመሳሳይ እርምጃ ለመውሰድ አንዳንድ ነጋዴዎችን ጠርቶ ለማነጋገር የተደረገውን መጀመሪያ ከአማራ ክልል ወደ አዲስ አበባ አትገቡም የሚለውን ክልከላ በይፋ ይቅርታ ተጠይቆ መግለጫ እንዲሰጥ ይህንን ማድረግ ሳትችሉ ከእኛ ጋር መታችሁ ዝግብ ውስጥ አትግቡ ማለታቸውን ተከትሎ የደገፏቸው አመራሮች ሲኖሩ የጠቅላይ ሚኒስትሩን ትእዛዝ እናስፈጽማለን ያሉ በህዝቡ ጭምር ከፍተኛ ወቀሳ የደረሰባቸው መሆኑ ታውቋል ዜጎችን በማንነት ለይቶ ወደ አዲስ አበባ አትገቡም የሚለው የአፓርታይድ እርምጃ የመጣው አዲስ አበባ የኦሮሚያ ክልል የክልል አካል ናች በሚል በህገወጥ መንገድ ከተማዋን ለመጠቅለል ከሚደረግ እንቅስቃሴ የመነጨ መሆኑን በተደጋጋሚ የሚሰጡት መግለጫዎችና ማብራሪያዎች ይህንን ህገ ፍላጎት ለማሳካት በአማራ ብሔር ተወላጆች ላይ ያነጣጠረ እርምጃ ሲወሰድ የቆየ ሲሆን ከቅርብ ጊዜ ወዲህ ደግሞ በአዲስ አበባ በተለያዩ ስራዎች ላይ ተክተው ሲሰሩ የነበሩ የወላይታ ብሔር ተወላጆችንም እንዲሁ ከከተማው ማስወጣትና ወደ ከተማ አትገቡም ብሎ የመከልከል ሁኔታዎች እያደጉ መምጣታቸው ታውቋል የጠቅላይ ሚኒስትሩ አገዛዝ በአማራ ክልል አመራሮች በኩል የሚቀርበውን ቅሬታና የህዝቡ ተቃውሞ ተከትሎ በተደጋጋሚ ከአማራ ክልል አመራሮች ጋር የኦሮሞ ብልጽግና ፓርቲ አመራሮች አቶ ሽመልስ አብዲሳን ጨምሮ በየደረጃው ከሶስት በላይ ስብሰባዎች ቢያደርጉም ዛሬም ድረስ ስምምነት ማግኘት እንዳልተቻለና በስብሰባዎቹ ላይ በዋናነት ተነስቶ የነበረው የሁሉም የጋራ ከተማ የሆነችውን አዲስ አበባን በተረኝነትና በጭፍን ጥላቻ ለመጠቅለል የምታደርጉት ሙከራ በአስቸኳይ መቆም አለበት በአማራ ብሔር ላይ ያነጣጠረው ጥቃት ራስህ አንተ ሽመልስ አብዲሳ የምታስፈጽመው ነው በሚል በቁጣ ከዚህ ቀደም አቶ ሽመልስ አብዲሳ ከምክር ቤት የክልሉ ልዩ ስብሰባ ላይ ተገኝተው ስብሰባ ልምራ ማለታቸው እስከ ተቃውሞ ማስከተሉን ጠቅሰን መዘገባችን ይታወሳል የጠቅላይ ሚኒስትሩ አገዛዝ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ያደረገውን ህገወጥ ጣልቃ ገብነት ተከትሎ የደረሰበትን ህዝባዊ ተቃውሞ መሰረት በማድረግ ከተለያዩ አቅጣጫዎች የሚመጡ እህሎችን ለማገድ ሹፌሮች ላይ ጥቃት ለመውሰድ ና ከኦሮሚያ ክልል የሚመጡ እህሎችን በመገድ መመደብ በማህበር አማካኝነት ይሸጣል በማለት የአዲስ አበባ ህዝብን እናስርባለን በሚል እብሪት እየተንቀሳቀሰ መሆኑ በስፋት ሲጠቀስ ቆይተዋል ለህል እጥረቱና ለኑሮ ውድነቱ ዛሬም የከተማው አስተዳደር ሆነ የጠቅላይ ሚኒስትሩ አገዛዝ ሌሎች ላይ ጣታቸውን እየቀሰሩ ሲሆን ነጋዴዎችን ለመዝረፍና ይህንን ዋስታኮ ለመምታት እንቅስቃሴ እንዳለም ታውቋል የብሬ ዶክተር መረጃ ምንጭ ነው ሩሲያ በጥቁር ባህር ላይ ለስለላ ተልኮ የተሰማራ አንድ ሰው አልባ አሜሪካ ሰራሽ አውሮፕላን ወይም ድሮን መታ በመጣሏ የአሜሪካ አስተዳደርን አስቆጣም የሩሲያ አምባሳደር ለማብራሪያም ተጠሩ ሞስኮ ውንጀላውን አስተባበለች ንብረትነቱ የአሜሪካ መከላከያ ሚኒስትር የሆነ ኤምኪው ናይን ሬፐር የተሰኘ የስለላ ድሮን በጥቁር ባህር ላይ ሲያንዣበብ የተመለከቱ የሩሲያ መከላከያ ባለስልጣናት ኤስዩ 27 የተባሉ ተዋጊ የጦር ጀቶችን ወደ ድሮኑ እንዲበር ካደረጉም በኋላ የሰው አልባ አውሮፕላኑ ምልከታን ለማደብዘዝ ወይም ድሮኑን ለማውደም በድሮኑ ላይ ነዳጅ ካር በኋላም በኋላ አንደኛው የሩሲያ ተዋጊ ወደ ድሮኑ ቀዛፊ ክንፍ በመብረር ዶግ አመድ ማድረጋቸውን የአሜሪካ የመከላከያ ተቋም ፔንታጎን ቃል አቀባይ ብርጋዴር ጀነራል ፓትሪክ ራይደር ለዜና ሰዎች ተናግረዋል የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኒድ ፕራይዝ ሁኔታውን በተመለከተ በሰጡት አስተያየትም አለም አቀፍ ህግጋትን በግልጽ የተጣረሰ እርምጃ ነው ሲሉ የሩሲያ መከላከያ ሰራዊትን እርምጃን አውግዘዋል የሩሲያ የመከላከያ ሚኒስትር በቀረበበት ወቀሳ ዙሪያ በሰጠው ምላሽ ሩሲያ ከዩክሬን እንደ ፈረንጆቹ አቆጣጠር በ2014 በጠቀለለ ክሬሚያን አካባቢ ሲያንዣብብ የነበረው የአሜሪካው የስለላ ድሮን እንቅስቃሴም በጥንቃቄም ተከታትሎ በሰላም መከላከያ ሰራዊታችን ተመልሷል የአሜሪካው ድሮን በወቅቱም በራዳር እይታ ውጪም ሲበር ነበር ሲልም አስተባብሏል ዋሽንግተን የሩሲያ አምባሳደር አንቶሊ አንቶቭ የአሜሪካ ሰው አልባም አውሮፕላን በሩሲያ ድንበር አቅራቢያ ሊበር በቅድሚያ ምክንያት አልነበረውም የድሮኑ በረራም በሩሲያ ላይ ትንኮሳ የመሰረዝ ያህል ነው ሩሲያ ከአሜሪካ ጋር ግጭት ሳይሆን ጤናማ ግንኙነት ነው የምትሻው ሲሉም በአውሮፓ የአሜሪካ ምክትል ጉዳይ አስፈጻሚ ከሆኑት ከረን ጋር ባደረጉት ቃለ ምልልስም ተናግረዋል የአሜሪካ ዋይት ሀውስ የብሔራዊ ደህንነት ካውንስል አፈቀላጤ የሆኑት ጆን ኬርቤ ለሲኤንኤን በሰጡት አስቴት ድሮኑ የአሜሪካ መንግስት በመሆኑ የአሜሪካ ወታደራዊ ድሮን በማንም ኃይል እና አገር ሊነካም አይገባም በዚያ አካባቢ ለአመታት ያህል የእኛ ድሮን ሲበርም ቆይቷል ወደፊትም ይበራል በማለትም በግድ የለሽነት ያሉትን የሩሲያን መከላከያ ሚኒስተር እርምጃንም ተቃውመዋል ዜጎች ምትክ ቦታና ቤት ሳይሰጣቸው ከፒያሳ ማፈናቀል ቀጥሏል መድረሻ ማጣታቸውን የገለጹ ነው በአዲስ አበባ ከተማ አስተዳደር ፒያሳ አካባቢ ከራስ መኮንን ድል ጀምሮ በተለምዶ ወሪ በከንቱ እስከሚባለው ሰፈር ሰሞኑን የሚከናወነው ቤቶች ፈረሳ በርካቶችን ደጅ ያስቀረ ሲሆን መድረሻ ማጣታቸውን ዜጎች በምሬት እየገለጹ ይገኛል እኔ ያቅም መደካማና አይኔ አይታየኝም አስር ልጆች ወልጄ ወልጄበታል እዚህ ሰፈር ቤት ውጪ ተባርኩኝ ያለቀስ ከየት ስራ የላቸውን ልጆቼ አሁን እዚህ ቤት ያለ ልጅ ልጅ ነው ስራ የለውም ሶስት ልጆች ሞቱ አስር ልጆች ወልጄ ያለሁ ምንም ስራ የለኝ አይኔ አይተኝ ሽንት ያመርጠኛል መሄድ አቅቶኛል ሩጭ አላመጣ ውጡ ተባልኩኝ ቤቱ እንዴት ርጌ ልውጣ ሰው ለውጦ ሲሄድ እንዴት ርገ ይሄዳል አይን ትሌለም ምታደረገዋለ እን መስስ ምናገርም አልችልም ምን ነግርሃል ድሮ ከሰር ሽጭ ይሄ ቤት ያስኩት አይታችሁ ፍረዱኝም አቅም የለኝ ምን አቅም የለኝ ከአካባቢው የመሬት ይዞታ ያላቸውና በብዛት የቀበሌ ቤት ውስጥ ይኖሩ የነበሩ ነዋሪዎች ካሳት ተሰጥቷቸው እንዲሁም የጋራ መኖሪያ ቤቶችና ምትክ የቀበሌ ቤት የተሰጣቸው እንዳሉ ያልሸሸጉ ቅሬታ አቅራቢዎች በጥገኝነትና በተለያየ መንገድ ለአመታት በዚያ የኖሩ ግን መፍትሄ መነፈጋቸውን ለደህነታቸው ሲባል ስማቸው አይጠቀስ በማለት ዲብሊ ባወጣው ዘገባ አስተያየታቸውን መስጠታቸውን ይፋ አድርጓል ነዋሪዎቹ ለአመታት እዚያው ህይወት መስርተውና ልጅ ወልደው በማስተማር ላይ መሆናቸውን በማመልከት መንግስት ለእኛም መፍትሄ ሊያበጅልን ይገባል ያሉ ሲሆን ሲሆን የተጠቀሰው አካባቢ እንጦጦ ፓርክ እንደ ሸገር ፕሮጀክት ካሉት የወንዝ ዳር ልማት ጋር ለማገናኘት እየተሰራበት መሆኑን ቀደም ሲል መንግስት እቅዱን በተደጋጋሚ ማሳወቁ ተገልጿል እኛ አካባቢውን ልማትን ተቃውመን አይደለም ልማቱን እንፈልገዋለን መልማት አለበት ግን ልማቱን በማከለ ሲሆን እኛ ሜዳ ላይ ልጆቻችን ሜዳ ላይ ወድቀው እኔ አሁን አራስ ነ አስራአምስት ቀን ነው ከወለድኩኝ ማለት ነው አንድም ቀን አልተኛሁም ደሜን እያንጠባጠብኩ ነው በድንጋጤ ልጅ ያልተኛ እኔ ያልተኛ እኔ አሁን ተጠግቼ ነው ያለሁት አስራ ስምንት አመት ነው እዚህ ቤት ስኖ የባለቤቴ ና ተጠግቼ ነው ያለሁት ስድስት ልጆች ናቸው ያሉኝ እና ሴት ልጆች ናቸው ያሉኝ ነገ ቢደፈሩብኝ ሜዳ ቢወጡ ልጆቼ ማንም ዞር ብሎ የሚያየኝ የለም ስለዚህ አሁን እኛ መንግስትን የምንጠይቀው እባክ ን ነው የምንለው በፒያሳ ዜጎች አስቀድመው ቤታቸውን እንዳይፈርስ ተማጽኖ እያደረጉ መሆናቸውን ጠቅሰን መዘገባችን ይታወሳል ከፒያሳ በተጨማሪ በተለያዩ አዲስ አበባ አካባቢዎች ና ከአዲስ አበባ ጭምር ተወስዶ ወደ ኦሮሚያ በተካለሉት አካባቢዎች ና ቀደም ሲል ፊንፊኔ ዙሪያ ይሉት የነበረው አካባቢ ላይ በተቀናጀ ማነት ተኮር በሆነ መንገድ በአማራ ብሔር ተወላጆች ላይ ያነጣጠረው የቤት ፈረሳ በሌሎች ብሔር ተወላጆችም ከኦሮሞ ብሔር ተወላጆች ውጭ ቤት ዛሬም እየፈረሰ ሲሆን በአካባቢው ዜጎች በተኙበት የሚደረገው ቤት ፈረሳ ሰሚ ማጣቱም እየተገለጸ ይገኛል ዞር ብሎ መቶም ያየን እንኳን የቀበሌ አካል የሆነ የለም አሁን የባለ ቤት አሉ ወደ ዘጠና አመት ምናምን በጃኑ ሄ ጀምረው የኖሩበት ነው ከዙ አለሁ ሜዳ ላይ ነው ያሉት ማለት ትችላለ በእርግጥ ቅያሪ ተሰጥቷቸዋል ቦታም እስካሁንም አለያዙም ያለው ነገር በጣም አስጊ ነው ጥይት አንድ ድንጋጤና እራብ ልጆች ይዘህ ደግሞ ሜዳ መውደቅ ከሞትም ሞት በላይ ነው እና ተሰምቶናል ያለው ነገር ጥሩ አይደለም ልማትን እየተቃወም ልማቱን የደግፋል የብሬ ዶክተር መረጃ ምንጭ ነው ምርጫ ቦርድ የፖለቲካ ፓርቲዎች ጠቅላላ ጉባኤን ያስተጓጎሉ የህግ አስፈጻሚ አካላት ላይ ክስ እንዲመሰረት በመግለጫ ጠየቀ የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ጠቅላላ ጉባኤን ያሰናክሉ የህግ አስፈጻሚ አካላት ላይ ፍትህ ሚኒስቴር ክስ እንዲመሰረት ጥያቄ ያቀረበ ሲሆን በመስሪያ ቤቶች ስር የሚተዳደሩ የስብሰባ ቦታዎችና አዳራሾች ለፖለቲካ ፓርቲዎች ጠቅላላ ጉባኤ ክፍት እንዲሆኑም ውሳኔ ማሳለፉን ገልጿል ቦርዱ ዛሬ ከፖለቲካ ፓርቲዎች ጠቅላላ ጉባኤ ጋር በተያዘ ከሰሞኑ ያጋጠመው መስተገለገሎችን በተመለከተ ዛሬ ረቡ መጋቢ ስድስት ቀን 2015 ዓ.ም በአዲስ አበባ ኃይሌ ግራንድ ሆቴል በሰጠው ጋዜጣዊ መግለጫ በኢትዮጵያ የምርጫ የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅ መሰረት የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በሶስት ዓመት አንድ ጊዜ ማካሄድ አለባቸው ብሏል የፖለቲካ ፓርቲዎች ይህን ግዴታቸውን ለመፈጸም በሚያደርጉት እንቅስቃሴ ወቅት መስተጓጎል እየገጠማቸው እንደሚገኝ ምርጫ ቦርድ የገለጸ ሲሆን ከቅርብ ጊዜ ወዲህ አሁን በስራ ላይ የሚገኘው ስራ አመራር ቦርድ ኃላፊነት ከወሰደበት ጊዜ ጀምሮ ባልተለመደ ሁኔታ የፖለቲካ ፓርቲዎች ጠቅላላ ጉባኤ ከማ በፊት በፊትና በኋላ እስር እንግልት እንግልትና የማዋከብ ተግባራት ተፈጽሞባቸዋል ሲል ቦርዱ በዛሬው መግለጫው አስታውቋል ባለፈው ጠቅላላ ጉባኤውን ሊያካሄድ የነበረው ባልጠራሰነተኛ ዲሞክራሲ ፓርቲ ስብሰባው ሊደረግበት የነበረበት ጋምቤላ ሆቴል ስብሰባውን ማስተናገድ እንደማይችል በመግለጹ ጉባኤውን ሳያካሄድ የቀርና የኦሮሚያ ልዩ ኃይሎች የደህንነት አባላት የወሰዱትን እርምጃ ተከትሎ ስብሰባው መስተጓጎሉ ተገልጾ የነበረ ሲሆን ከባልደራስ አስቀድሞ ከሳምንት በፊት የካያት 26 ቀን 2015 ዓ እናት ፓርቲም በተመሳሳይ መልኩ ሊያካሄድ የነበረው ጠቅላላ ጉባኤ መስተጓጎል የሚታወቅ ሲሆን የፓርቲው ምክትል ፕሬዚዳንት በለቱ በሰጡት መግለጫ ከበላይ አካል በመጣ ትእዛዝ መሰብሰብ አትችሉ መባላቸውን መግለጻቸው አይዘነጋም ቡርዱ በዚሁ መግለጫ የፖለቲካ ፓርቲዎች ጠቅላላ ጉባኤቸውን ካደረጉ በኋላም በእስር እንግልትና የማዋከብ ተግባራት እንደተፈጸሙባቸው አስፍሮ ባለፈው ውድ የመስረታ ጠቅላላ ጉባኤውን ያካሄደው የጎጎት ለጉራጌ አንድነትና ፍትህ ፓርቲ ሁለት አስተባባሪዎች ከትላንት በስቲያ ያሰኘው መጋቢት አራት ቀን 2015 ዓ ም በፌዴራል ፖሊስ መታሰራቸውን በመግለጫው ላይ ላይ ጠቅሷል ፓርቲ አስተባባሪዎች በፖሊስ የተያዙት የፓርቲውን ጠቅላላ ጉባኤ ሰነዶች እንደያዙ መሆኑ ፖርዱ ገልጾ የፓርቲው አስተባባሪዎች ትናንት ማክሰኞ ለደቡብ ክልል ፖሊስ ተላልፈው መስጠታቸውን ቦርዱ ገልጿል የደቡብ ክልል ፖሊስ የጎጎት ፓርቲ አስተባባሪዎች በአስቸኳይ እንዲፈታ ቦርዱ በዛሬው መግለጫ አሳስቧል በፖለቲካ ፓርቲዎች ላይ የተፈጸሙ እነዚህ ተግባራት ቦርዱ የተቋቋመበትን መሰረታዊ ስራ ስራ የሚያደርግ መሆኑን አጽንኦት ሰጥተው የቦርዱ ሰብሳቢ ወይዘሩ ቡርቱካን ሚደቅ ሳይገለጹ ሲሆን በመድብለ ፓርቲ ስርአት የማሳደግ ሙከራ ሂደት ላይ ላይ ከፍተኛ አሉታዊ ጫና የሚያስከትል ይሆናል ብለዋል የዛሬው መግለጫ ከምክትላቸው ጋር የሰጡት ብርቱካን የሚደቅሳ ጥበቃ ሊያደርግ የሚገባው የጸጥታ ኃይል ጥበቃ አንስቶ ወደ ማሰናከል ስራ መግባት እንደ ተራ ነገር የሚወሰድ አይደለም እንደ ወንጀል ተግባር የሚወሰድ ነው ብለዋል ምርጫ ቦርድ አስቀድሞ በደቡብ ክልል የተካሄደውን ህዝበ ውሳኔ መሰረት አድርጎ ምርጫውን ለማደናቀፍ ሞክረዋል ህገወጥ መዝገባ አድርገዋል ያላቸው የምርጫ አስፈጻሚዎች ላይ የፌዴራል ፖሊስ ክስ ሲመስርት ብሎ መግለጫ ሰጥቶ የነበረ ቢሆንም በሂደቱ ዛሬም ድረስ አንድም ተጠያቂ አልተደረገም በጠቅላይ ሚኒስትሩ የሚመራው ገዢው ብልጽግና ፓርቲ ሆን ብሎ እየወሰዳቸው ያሉ የአፈና እርምጃዎችን ምርጫ ቦርድ በገዢው ብልጽግና ፓርቲ ስራ አስፈጻሚ አንድ የሆነው የፍትህ ሚኒስቴር እንደ ገለልተኛ ተቋም ክስ መስርት ማለቱ አንዳንዶች በጥርጣሪ አይተውታል ይህ ብሬዲዮ ክታይ መረጃ ምንጭ ነው አፍሪካ አህጉር ውስጥ በህዝብ ቁጥሯ ናይጄሪያ ና ኢትዮጵያን የምትከተለው ግብፅም ትንሽ ቤተሰብ ላላቸው ዜጎቿም ልዩ ድጎማ ለመስጠት መወሰኗ ተገለጸ የአገሪቱ የገንዘብ ሚኒስትር የፕላኒንግ እንደዚሁም የኢኮኖሚክስ ልማት ሚኒስትር ባወጡት እቅድም እድሜያቸው ከ21 እስከ45 ዓመታት የሆናቸው ያገቡም ግብፃያን ሴቶች በቤተሰባቸው ውስጥ ሁለት ልጆች ወይም ከዚያ በታች ካፈሩ በአመት 1000 የግብጽ ፓውንድ ወይም ሁለት የአሜሪካን ዶላር ማበረታቻ ይከፈላቸዋልም ተብሏል የህዝብ ቁጥርን ር ለመቆጣጠር የሚደረገው እቅድን የሚከተሉ ባለትዳር ግብፃውያን ሴቶች የማበረታቻ ገንዘባቸውን እድሜያቸው 45 ዓመት ሲሞላም ተጠቃለው ይሰጣቸዋል መባሉም ታውቋል እንደ አገሪቱ እና የኢኮኖሚክስ ልማት ሚኒስትሯም ዋላ አልሳኢድ ገለጻ በየ10 ወሩ በ1 ቢሊዮን የሚጨምረው 14 ሚሊዮን የሚጠጋው የግብፃውያን ቁጥር ከፍተኛ ስጋት በመሆኑ ከኑሮ ጋር የሚታገሉ ቤተሰቦችን ለመርዳትም ልጆቻቸውንም ጤነታቸውንም ትምህርታቸውን ሰዎቻቸውና ኢኮኖሚያቸውንም እንዲጎለብት ለማድረግ የታቀደ ነውም ብለውታል ሁለት ልጅ በቂ ነው ቱ ኢዝ የሚል ቅስቀሳን እያሳለጠ የቆየው የግብፅ መንግስት በአዲሱ የቤተሰብ ቁጥጥር ፖሊሲው መሰረት በወላጆች ስም አዲስ የባንክ ሂሳብና ቦንድ እንዲቋቋም የቤተሰብ ቁጥር ፖሊሲውንም ተግባራዊ የሚያደርጉ እናቶችም ሁለንተናይ እንቅስቃሴን የሚከታተል የመረጃ ቋት ወይም ዳታ ቤዝም እንደሚኖረውም ተገልጿል ቤተሰብን በብዛት ማፍራት ባህላዊ እናም ሃይማኖታዊ አስተምሮ በሆነባት ግብፅ ውስጥ የልጆቻችሁ ቁጥር ይቀነስ የሚለው የፕሬዚዳንት አብዱል ፈታህ አልሲሲ አስተዳደር እቅድን ተግባራዊነቱን በተ መለከተ የዘርፉ ባለሙያዎችም ጥርጣሪያቸውን ኮዲሁ እየሰነዘሩ ሲሆን የመንግስት ፕላን የሚደግፉና የሚቃወሙ ግብፃውያን የማህበራዊ ትስስር ተጠቃሚዎች መኖራቸውም የዘገበው ሚናም የዜና አገልግሎትም አንድ የማህበራዊ ትስስር ተጠቃሚ እቅዱን በተመለከተ አንቺ የታደልሽ ልጃገረድ በአዲሱ የቤተሰብ እቅድ መሰረት በየአመቱም ሶስት ኪሎ ስጋ ይሰጥሻል ሲሉም ቀልዳዘል አስተያየታቸውንም ሰንዝረዋል በአፍሪካ ጉር ናይጄሪያም ኢትዮጵያም ግብፅም ዲሞክራቲክ ሪፐብሊክ ኮንጎም ታንዛኒያ ደቡብ አፍሪካ ኬንያ ኡጋንዳ ሱዳን እና አልጄሪያ እንደ ቅደም ተከተላቸው ባለብዙ ህዝብ አገራት መሆናቸውም አለም አቀፍ መረጃዎችም ይጠቅሳሉ የጉራጌ ህዝብ ያቀረበውን ፍትሐዊ የክልነት ጥያቄ በአስቸኳይ እንዲተውና ፊቱን ወደ ልማት እንዲያዞር በሚል የፈራሹ ደቡብ ክልል ፕሬዚዳንትና የደህንነት ሹሙ ማስፈራራታቸው ተገለጸ የጉራጌ ዞን ሰላምና ልማት ለማረጋገጥ የህዝቡ አንድነት ይበልጥ ለማጠናከር በሚል የሰላምና ልማት ምክክር መድረክ ዛሬ መጋቢት 6 ቀን 2015 ዓ በወልቂጤ ከተማ የተካሄደ ሲሆን በዚሁ ምክክር ላይ የፈራሹ ደቡብ ክልል ፕሬዚዳንት ርስቱ ይርዳውና የብሔራዊ መረጃና ደህንነት ምክትል ዋና ዳይሬክተር ኮሚሽነር እንደሻውጣ ሰው የጉራጌ ህዝብ ካደረጃጀት አጀንዳ ወጥቶ የመንግስትን አቅጣጫ ተከትሎ በመሄድ ሰላሙን ልማቱን ማስቀጠል ይኖሩበታል ይህ ካልሆነ እርምጃ እንወስዳለን ያሉ ሲሆን ፍትሐዊ ጥያቄውን በኃይል ለመጨፍለቅ ያላቸውን ፍላጎት ገልጸዋል ከስብሰባ በኋላ ከተለያዩ አቅጣጫዎች በሰላማዊ መንገድ የጉራጌ ህዝብ ጥያቄ ሊመለስ ይገባል የሚሉ የትግሉ አስተባባሪዎች ጠቅላይ ሚኒስትሩ ርስቱ ይርዳው ና ሌሎች ባለስልጣናት ለስልጣናቸው ሲሉ የጉራጌ ህዝብን ጥያቄ ወደ ጎን በማድረግ ጥያቄው የህዝብ እንዳልሆነ የሚሰጧቸውን መረጃዎች ወደ ጎን በማድረግ ህዝቡን ይገባል በኃይል የጉራጌ ህዝብን ከዚህ በኋላ ማንበርከክም ሆነ ማሸነፍ እንደማይቻል በተግባር ይረጋገጣል ጉልበታችሁን አታጥፉ ውድቀታችሁን ታፋጥናላቸው የሚሉ ተቃውሞዎች ተከትለው ቀርበዋል የጉራጌ አንድነት ለማምጣት በመሰረተ ልማት ለማስተሳሰር ባህልና የጋራ ሴቶቹን ይበልጥ ማጎልበት ይኖርበታል ያሉት የደህነት ሹሙ በዞኑ እየተስተዋሉ ያሉ ህገወጥ ድርጊቶች ለመከላከል ህግ የማስከበር ስራ ተጠናክሮ ይቀጥላል ሲሉ ደጋግሞ ማስፈራራታቸውም ተገልጿል የጉራጌ ዞን ዋና አስተዳዳሪና ጅ ብልጽግና ፓርቲ ተላላኪ በመሆናቸው ህዝቡ አንቅሮ የተፋቸው ላጫ ጋሩማ በውክላቸው የዞኑ ሰላምና ልማት ወደ ቀድሞ ለመመለስ በተለያዩ ከተሞች ከሚኖሩ ወገኖች ከዞኑ ማህበረሰብ ሰፊ ውይይት እየተካሄደ ነው በማለት ህዝብ ጥያቄያችንን እስካልተመለሰ ድረስ አጠገባችን እንዳትደርስ ያላቸው ግለሰብ መዋሸታቸውን ጭምር የትግሉ አስተባባሪዎች ገልጸዋል በመንግስትና በህዝብ መካከል ያልሆነ ቅሬታ እንዲፈጠር የሚሰሩ አካላት ከድርጊታቸው እንዲቆጠቡ ማለት እነዚሁ ባለስልጣናት ሌሎች ላይ ጣታቸውን መቀሰራቸውን የጠቀሱት ከነዚሁ መረጃ ምንጮች የዞኑ አስተዳዳሪ በህገ ወጥ መንገድ የሚንቀሳቀሱ አካላት ከኩይ ተግባራቸው ሊቆጠቡ ይገባል የህግ ማስከበሩ ስራ ተጠናክሮ ይቀጥላል ሲሉ እሳቸውም እንዳለቆቻቸው ማስፈራራታቸው ተገልጿል በካድሬዎች ህዝቡን ሰብስበው የእነሱን ጥያቄ ተግባራዊ ለማድረግ ና በህዝብ ስም የክላስተር አደረጃጀትን ህዝቡ ደግፏል ለማለት የተደረገ ስብሰባ ቢሆንም የታሰበው ውጤት እንዳላመጣ የሚገልጹ ወገኖች ዛሬም ህዝቡ በሰላማዊ መንገድ የጉራጌ ክልነት ጥያቄ ከኢትዮጵያዊነት ጥያቄ ጋር የሚጋጭ አይደለም ዋጋ ህልውናውን ለማስከበር ክልል ያስፈልገዋል ክልል ለመሆን ህገ መንግስቱ ይደግፈዋል በህግ አግባብ ወስኗል ይህንን ማክበርና ማስከበር አገር መራለው ከሚለው ኃይል የሚጠበቅ እርምጃ ቢሆንም በጉልበት በተደጋጋሚ እየተወሰደ ያለው እርምጃ ግን ወደ ከፋ ጉዳት ሊያመጣ ይችላል ገላችሁንም ብትጨርሱ ማንም ህዝብን አላሸነፈም እኛም አንሸነፍም በማለት ተቃሟቸውን በማህበራዊ ሚዲያ መስጠት ጀምረዋል ከሰላማዊ ትግል አስተባባሪዎች አንዱ ከጉራጌ ዞን ትምህርጤ የደቡብ ክልል ምክር ቤት አባል የሆኑት አቶ ታረቀኝ የጉራጌ ህዝብ ሊከተላቸው የሚገቡ የሰላማዊ ትግል ስልቶችን ሰሞኑን ይፋ አድርገው ህዝቡ ደረጃ በደረጃ ተግባራዊ እንዲያደርጋቸው ጥሪ አቅርበዋል ይህ ብሬ መረጃ ምንጭ ነው በዘንድሮ የዓለም ዋንጫ ባልተጠበቀ ሁኔታ ጎልታ ያወጣችው ሞሮኮ የ230 የዓለም ዋንጫን ለማስተናገድ የሚደረገውን ፉክክር ተቀላቅላለች በዘንድሮ የኳታር ዓለም ዋንጫ ላይ ጎልታ በመታየት ያልተጠበቀ ውጤት ያስመዘገበችው ሞሮኮ ከስፔንና ፖርቹጋል ጋር በመጣመር ከሰባት ዓመት በኋላ የሚካሄደውን የዓለም ዋንጫ ለማዘጋጀት ፍላጎት እንዳላት ማስታወቋ ተገለጸ የመጀመሪያው ዓለም ዋንጫ አዘጋጅ ኡራጋይም ከሶስት ሀገራት ጋር በመጣመር የ 2030 ውን የዓለም ዋንጫ ለማዘጋጀት ጥያቄ ማቅረቧም ተገልጿል ሞሮኮ ንጉስ መሐመድ ስድስተኛ የፈረሙበት ማመልከቻ የአፍሪካ እግር ኳስ ማህበር ካፍ ስብሰባ ሲደረግ የተነበበ ሲሆን ሞሮኮ ከስፔን ና ፖርቹጋል ጋር በመሆን የ230 የዓለም ዋንጫን ለማስተናገድ የሚደረገውን ፉክክር ተቀላቅላለች ማለቱም ተገልጿል የሶስቱ ሀገራት ጥምረት አፍሪካ ና አውሮፓን ይበልጥ የሚያስተሳስር መሆኑን የጠቀሰው መግለጫ ሀገራቱ የተለየ ድባብ የሚኖረውን የዓለም ዋን እንደሚያስተናግዱ ጠቅሷል ስፔን ና ፖርቹጋል ከሩሲያ ጋር ጦርነት ውስጥ ካለችው ዩክሬን ጋር በመጣመር የ230 የዓለም ዋንጫ ለማስተናገድ ፍላጎት እንዳላቸው እንደረፓ አቆጣጠር በመስከረም 2022 ገልጾ የነበረ ሲሆን ሞሮኮ ሁለቱን ሀገራት መቀላቀሏን ተከትሎ የዩክሬን ተሳትፎ ምን ይሆናል የሚለው ግን እስካሁን እንዳልተገለጸ የፈረንሳዩ ዜና አገልግሎት ዘገባ ያመልክታል የስፔን ፖርቹጋል ና ሞሮኮ ተወካዮች በዛሬ ሁለት በሩዋንዳ ኪጋሊ ከሚያደርጉት ስብሰባ በኋላ በሚሰጡት መግለጫ የዩክሬን ጉዳይ ምላሽ እንደሚያገኝ ይጠበቃል ሞሮኮ 2026ቱን የዓለም ዋንጫ የማዘጋጀት ጥያቄዋ ከአራት ዓመት በፊት ውድቅ መደረጉን ተከትሎ የ2030ውን ውድድር ከ ከሀገራት ጋር በመጣመር ለማስተናገድ ፍላጎቷን ስትገልጽ መቆየቷም ተዘግበዋል በአፍሪካ ለመጀመሪያ ጊዜ የተካሄደውን የ2010 የዓለም ዋንጫ ለማስተናገድ ያደረገችው ጥረት ሳይሳካላት መቅረቱን ያስታወሰው ዘገባ በኳታሪ ዓለም ዋንጫ አራተኛ ደረጃን ይዛ ያጠናቀቀችው ሞሮኮ በድሃ አፍሪካንም ሆነ የአረቡን ዓለም ያኮራ ክህሎት ማሳየቷ ከፍተኛ አድናቆት አስገኝቶላታል ከዓለም ዋንጫው ማግስት በየካቲት 2023 የፊፋ የክለቦች የዓለም ዋንጫ ማስተናገዷ የሚታወስ ሲሆን ከስፔንና ፖርቹጋል ጋር በመጣመር የ 2030 ውን የዓለም ዋንጫ ለማዘጋጀት በይፋ ፍኩክሩን የተቀላቀለችው ሰሜን አፍሪካዊቷ ሀገር የዓለም ዋንጫን ለመጀመሪያ ጊዜ ካስተናገደችው ኡራጋይ ብርቱ ፍክክር ይጠብቃታል ተብሏል የ9ጠ30ውን የዓለም ዋንጫ እንደረፓ አቆጣጠር የ9ጠ30ውን የዓለም ዋንጫ ያዘጋጀችው ኡራጋይ ከአርጀንቲና ቺሊ ና ፓራጓይ ጋር በመጣመር ከ100 ዓመት በኋላ ውድድሩን ለማስተናገድ ያቀረበችው ጥያቄ ተቀባይነት እንደሚያገኝ ግምቶች አሉ ሳዑዲ አረቢያም ስማቸው ካልጠቀሰ ደቡብ አሜሪካና አውሮፓ ሀገራት ጋር የዓለም ዋንጫውን ለማዘጋጀት ጥያቄ ልታቀርብ እንደምትችል እየተነገረ ሲሆን ከሶስት ዓመት በኋላ የሚካሄደውን የዓለም ዋንጫ አሜሪካ ካናዳ ና ሜክሲኮ በጋራ እንደሚያዘጋጁ ይታወቃል ይህ ብሬ ነው ዛሬ ያሉን ዜናዎች እነዚህ ናቸው ዜናውን ስታድምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ቻናላችንን ሰብስክራብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን